አሁን በመቀጠል የምናየው ስለ ፈንክሽን የሚለው ነው። ፈንክሽን ከዚህ በፊት አላየነውም፣ አዲስ ኮንሰፕት ነው። ትንሽ ሰፋ ይላል። ዛሬ የተወሰነ እንጀምራለን። ቀጣይም በሰፊ የምናየው ፓርት ነው። ፈንክሽን የሚለው ምንድን ጥቅሙ? ተምሳይ የሆኑ ኮዶችን ማለትም በየጊዜው መጠቀም የምንፈልጋቸውን ኮዶች ሁሌ ከምንጽፍ አንዴ ያንን ኮድ ዲፋይን እናደርገዋለን። በምንፈልግ ሰዓት ያንን ኮድ ኮል ለማድረግ የምንጠቀምበት ሜካኒዝም ፈንክሽን ነው። ማለትም ፈንክሽኖችን ዲፋይን ቅድሚያ ይደረጋሉ። ዲፋይን ከተደረገ በኋላ ደግሞ በምፈልጉበት ሰዓት ኮል ታደርጋላችሁ ማለት ነው። በሱ ቀላል ኤግዛምፕል የሚሆንላችሁ አንድ ሮቦቱ ላይ ሮቦቷ ወደ ቀኝ እንድታጠፍ ምን እንደምናደርገው ሶስቴ ነው ተርን ሌፍት የምንለው። ብዙ ቦታ ላይ ወደ ቀኝ የምታጠፍበት ቦታ ቢኖር ሁሉም ቦታ ላይ የሄድን ሶስት ጊዜ ተርን ሌፍት እያደረግን ከምንጽፍ አንዴ ዲፋይን እናደርገዋለን። ያን ዲፋይን ያደረግነውን በምንፈልገው ሰዓት ኮል እናደርገዋለን ማለት ነው። ስለዚህ በዲፊኒሽኑ እንደምታዩት የብሎክ ኦፍ ስቴትመንት ነው። ብሎክ ማለት ያው የብዙ ስቴትመንቶች አንድ ላይ ማለት ስብስብ፣ ስቴትመንቶች ስብስብ ሆኖ ያንን ለሰም ስፔሲፊክ ታስክ ለሆነ ስፔሲፊክ ታስክ የምፈልጉት ነው። ያን አንዴ ዲፋይን ታደርጉታላችሁ። በምፈልጉበት ሰዓት ምን ታደርጋላችሁ ማለት ነው? ኮል ይደረጋል። ሶ ፈንክሽን ላይ ሁለት ነገር አለ፣ ፈንክሽን ዲፊኒሽን እና ፈንክሽን ኮሊንግ ማለት ነው። ሁለት ነገር ነው። ፈንክሽን ዲፊኒሽን ማለት ቅድሚያ ፈንክሽናችሁን የሆነ ኔም ሰጥታችሁት ያንን ፈንክሽን ዲፋይን የምታደርጉበት ነው። ዲፋይን ካደረጋችሁት በኋላ ከዛ በኋላ ምን ታደርጋላችሁ ማለት ነው? ያን ዲፋይን ያደረጋችሁትን ፈንክሽን በምፈልጉበት ሰዓት ደግሞ ኮል ታደርጋላችሁ። ፈንክሽን ዲፊኒሽን እና ፈንክሽን ኮል ሁለቱ ሜን ፓርቶች ናቸው ፈንክሽን ውስጥ ማለት ነው። ዲፋይን ስናደርግ ሲንታክሱ እዚህ ጋር እንደምታዩት ነው። ዲፋይን የሚል ኪወርድ አለ። ያንን ኪወርድ ተጠቅማችሁ የፈንክሽናችሁን ኔም ትጽፋላችሁ። የፈንክሽን ኔም ከዛ በኋላ ብራኬት አለ። ብራኬት ውስጥ ፓራሜትር ወይም አርጊመንት የሚባሉ ነገሮች አሉ። ኦፕሽን አለው። ለአሁን ባዶ ምንም ሳይኖር እንየውና ወደፊት እንጠቀማቸዋለን። እዛ ውስጥ ደግሞ ፈንክሽናችሁ ውስጥ የኦሪንቴሽን ወደ ውስጥ የተወሰነ ገባ ትላላችሁ እዚህ ጋር እንደምታዩት። ከዛ በኋላ ነው የምፈልጉትን ስቴትመንት የምጠሩት ማለት ነው። ይሄ ካረጋችሁ ይህን ፈንክሽን ዲፋይን አረጋችሁ በምፈልጉ ሰዓት ያንን ያን ፈንክሽን ሄዳችሁ ኮል ማድረግ ነው። ኮል ማድረግ ብቻ በቂ ነው። አሁን ይህን ኤግዛምፕል እንዲህ ዲፍ ራይት፣ ወደ ቀኝ ለመታጠፉ በየጊዜው ከምንጽፍ አንዴ ዲፋይን ለማድረግ አሰብን። ዲፍ ብላችሁ እዚህ ጋር ኤኒ ቫሪያብል ኔም፣ ስለ ቫሪያብል ከዚህ በፊት ያየነው ነው፣ እሱን ኔም ነው የምትሰጡት። ራይት ራይት የሚለው ትክክለኛ ቫሪያብል ነው። ከዛ በኋላ ብራኬት ከፍታችሁ ትዘጋላችሁ። እዛ ውስጥ ነው የምትጽፉት ፈንክሽኑ ምን እንደሚሰራው። ሶስቴን ወደ ግራም ይታጠፋል። ፎራን ሬንጅ ኦፍ ስሪ ኮቦዶ ተርን ሌፍት። ሰው እዚህ ጋር ምን አረግ ነው ማለት ነው ዲፋይን አረግ ነው። ግን ፈንክሽን ዲፋይን መደረጉ ብቻ ጥቅም የለውም፣ ምን እስካልተደረገ ኮል እስካልተደረገ። ይህን ፈንክሽን አሁን የሰራ ነው ኮል ማድረግ ከፈለግን እንዴት ነው የምናደርገው? ሄደን ማለት ነው ፈንክሽናችሁን ኔም ትጽፉና መጨረሻ ላይ የምናደርጋለን ብራኬት ከፍተን እንዘጋለን። እዚህ ጋር መጠንቀቅ ያለባችሁ የሮቦታችሁን ምንም አያስፈልግም። ሁቦዶት ራይት የምትሉት ነገር የለም፣ እሱ ከኦብጀክት ጋር አያያዘም። ራይት ብቻ ብላችሁ የፈንክሽናችሁን የምትጠሩት ማለት ነው። ሶ ራይት ስትሉ እዚህ ጋር እንደሚሰራላችሁ ይገባና እዚህ ውስጥ ያለውን ነገር ነው የሚሰራላችሁ ማለት ነው። በዚህ ቀላል ኤግዛምፕል እኔ እስቲ አንድ የሮቦት ጥያቄ ማለት ነው እሺ፣ ከዚህ በፊት ሰርተነዋል። ይህን ፍሮም ሴሽን ሮቦትስ ኢምፖርት አስትሪክስ ኤች አሳይን ሮቦት የሮቦታችንም ኤችን በለው። ከዚህ በኋላ እኛ የምንፈልገው ምን ታስክ እንሰራለን ነው። ከዚህ ጋር ተነስታ እዚህ ድረስ ለመምጣት እንዲዞራ እንድትመጣልን ማለት ነው። ከዚህ ተነስታ እዚህ ትሄዳለች። ከዚህ በኋላ ወደዚህ ሄዳ እየሄደች ነው ትመጣ። ሰው ቅድሚያ ፊቷን ወዴት ወደ ላይ ወደ ኖርዝ ማዞር አለብን። አንድ ተርን ሌፍት፣ ከዛ በኋላ ዘጠኝ ጊዜ ሙቭ እናደርጋለን። ዘጠኝ ሙቭ ካደረግን በኋላ እዚህ ጋር ምንድን ማድረግ አለባት ማለት ወደ ቀኝ ነው መታጠፍ ያለባት። ወደ ቀኝ ወደ ቀኝ እንደምታጠፍ ያው ሶስቴ ወደ ግራ መታጠፍ ነው ብያለሁ። ግን አንድ ዲፋይን እናደርግና ራይት የሚለውን ብቻ ኮል እናደርጋለን። ወደዚህም ዘጠኝ ጊዜ ሙቭ ታደርጋለች። እዚህ ጋርም ስትደርስ ምን ማድረግ ነው ኮል ብቻ ነው የምናደርገው፣ ምክንያቱም አንድ ዲፋይን አድርገነዋል። ተመሳሳይ ስራ እስከዚህ ድረስ ያለውን እንሰራለን ማለት ነው። ስለሆነም እዚህ ጋር አሁን ሶስት ቦታ ላይ ወደ ቀኝ መታጠፍ ይኖርበታል። ሶስቱም ቦታ ላይ ያን ደጋግመን ከምንጽፍ አንድ ዲፋይን አድርገን ያንን ብቻ ኮል እናደርጋለን። ሶ ዲፍ እንበለው ራይት ብለን እንስተው። ራይት ግዴታ አይደለም፣ የፈለጋችሁት ኤኒ ቫሪያብል ኔም መሆን ይችላል። ራይት ብለው ፎራይን ሬንጅ ኦፍ ስሪ ሶስት ጊዜ የምታደርግ ወደ ግራ ታጠፍ ማለት ችሎት ተርን ሌፍት ሆኖ ማለት ነው። ሶስት ጊዜ ወደ ቀኝ ትታጥፋለች ራይት የሚለውን ስነካ ማለት ነው። ሶ እዚህ ጋር ዲፋይን የሚለው ነገር ምንም ከኮዳችሁ ጋር ምንም ኤክስኪዩት ሲያደርገው ይህንን አየው፣ መቼ ነው ኮል ሲደረግ ብቻ ነው የሚመጣው ማለት ነው። አሁን ቅድሚያ የምናርጋት የህዋችን ኤች ዶት ተርን ሌፍት ወደ ላይ እንድታጠፍ እናርጋት። ወደ ኖድስ ወደ ኖድስ ከታጠፈች በኋላ ምናርጋት ዘጠኝ ጊዜ ሙቪ አድርግ ማለት ነው። ፎር አይ ኢን ሬንጅ ዘጠኝ ጊዜ የምንናርገው ማለት ነው። ሙቭ እናርገው ኤች ዶት ሙቭ። ይህንንም እስቲ ከዚህ ኮድ በኋላ እናቀለዋለን። ዘጠኝ ሙቭ ካደረገች በኋላ ምንናርገው ወደ ቀኝ እንዲታጠፍ እናርገው። ግን ከሱ ይልቅ ይህን በቀላሉ እንዲቀለን ይህንንም ፈንክሽን ዲፋይን እናርግ እዚህ ጋር ዲፍ ጎን በለው ችግር የለውም። ኤኒ ቫሪያብል መሆን ይችላል። ጎዋል ነው ስለም እንደሚሰራልን ማለት ነው። ሁለት ፈንክሽኖች ዲፋይን አድርገናል። ጎ የሚለውም እንደሚሰራልን ዘጠኝ ጊዜ ነው ሙቭ የሚያደርግልን ማለት ነው። ጎ የሚለው ዘጠኝ ጊዜ ሙቭ ያደርግልናል። ራይት የሚለው ደግሞ ሶስት ጊዜ ወደ ተርን ሌፍት ይታጠፋል ማለት ነው። እና እዚህ ጋር አሁን እንዳየነው ቅድሚያም እንደሚደረገው
ቅድሚያ turn left እናደርጋለን። turn left ካደረግነው በኋላ go የሚለውን እንጠራለን ማለት ነው። አሁን እንደምታዩት እዚህ ጋር እንደሚሰራላችሁ ማለት ነው። ያው ከዚህ ተነስተው እስከ ላይ ወጥቷል። ስፒዱን እስከ ቀስ እናደርገው፣ ቀስ ብሎ እንዲሄድ ችሎት ሴት ፓውዝ ብለን የሚሄድበትን ስፒድ መቀነስ እንችላለን። አሁን እንደምታዩት ምንድን ነው ያደረኩት? ወደ ቀኝ ታጠፈ፣ ወደ ግራ ታጠፈ። ከዛ በኋላ ዘጠኝ ጊዜ ነው ሙቭ ያደረገው። ይህ እንዲያደርግ ያደረገው ምንድን ነው? እዚህ ጋር የምታዩት ችሎት አለፍ ሲጥሉት ወደ ኖድ ሆነ። ቀጥሎ ጎ የሚለውን ፈንክሽን ጠራ። ጎ የሚለው ፈንክሽን እዚህ ጋር እንደምታዩት ነው። ይሄ እዚህ ጋር ዲፋይን የሚለው ዲፋይን ነው ብያችኋለሁ። እዚህ ጋር ደግሞ ኮል ይባላል። ፈንክሽን ኮል ነው ፈንክሽን ዲፋይን የሚባለው ማለት ነው። ሶ ጎልን ስጠሩት ምን ይሆናል ማለት ነው? ይህንን ዘጠኝ ጊዜ ሙቭ፣ ይህንን ነው ውስጡ የጻፋችሁት ስቴትመንት። ጎ በምትሉ ሰዓት እዛ ውስጥ የተጻፈውን ስቴትመንት ነው የሚሰራላችሁ ማለት ነው። እዚህ ውስጥ የጻፍኩት ስንቴ እንዴት ነው? ዘጠኝ ጊዜ እንዴት ነው? እችን ስምንት ባረጋትስ? ጎ የሚለው ፈንክሽን ስጠሩት የሚሰራላችሁ ይህንን ነው። ስምንት ጊዜ ነው ወደ ላይ የሚወጣላችሁ ማለት ነው። እኔ ግን ፈልገው ዘጠኝ ጊዜ እንዴት ነው? እሺ አሁን እላይ ወጥቶ ደርሷል። እላይ ከደርሰ በኋላ ወዴት ነው የምታጠፍ ያለበት? ወደ ቀኝ። ወደ ቀኝ ለምታጠፍ ያው ራይት ብላችሁ ዲፋይን አድርጋችሁታል። ከላይ ራይት ብላችሁ ዲፋይን ስላደረጋችሁት እሱን ነው ኮል የምታደርጉት ማለት ነው። አሁን ወደ ቀኝ ታጠፈ። ወጠኝ ከታጠፈ በኋላ ምን እንደሚያደርገው ጎ የሚለውን ነው የምትጠሩት። ጎን ስጠሩ ዘጠኝ ጊዜ ይሄዳል ማለት ነው። አሁን መልሰ ምን እናርግ? ራይት የሚለውን ኮል እናርግ። ስቴን ራን አድርገን እስካሁን ምን ፕሮግረስ ላይ እንዳለ ማየት እንችላለን። እስከዚህ ድረስ ጎ ብለነው ሄድን። እዚህ ከደረሰ በኋላ ራይት ስትሉት ወደ ቀኝ ታጠፈ። ቀጥሎ ጎ ስትሉት እስከዚህ መጣ። አሁንም ራይት ስትሉት ፊት ወርታች ታጥፏል ማለት ነው። አሁንም ተመልሶ ወርታች እንዲመጣ ጎ የሚለውን ፈንክሽን እንጠራለን። ጎ ካልን በኋላ ራይት ስትሉት ደግሞ ወደ ቀኝ ይታጠፋል። መልሳችሁ ጎ ስትሉት እስከ ኢኒሻል ፖዚሽኑ ድረስ ይመጣል ማለት ነው። እዚህ ጋር የምታዩት ኮድ እሱን ነው የሚሰራው። በአጭሩ ፈንክሽን አንድ ዲፋይን ታደርጋላችሁ። ያን ዲፋይን ያደረጋችሁትን ኮድ ደጋግማችሁ መጠቀም ስትፈልጉ በአንድ መስመር ብቻ ኮል ማድረግ ነው። ሶ ይሄ በጣም ኮዳችንን ያቀልልናል ማለት ነው። አሁን ለየብቻ እንጻፈው ብንል ያለ ፈንክሽን ብንጠቀም ኮዱ ይረዝም ነበር። እንዲህ ስናደርገው ግን አንድ ኮዱ በጣም ያንሳል፣ ሁለተኛ ደግሞ ሲምፕል ነው፣ ለመረዳትም በጣም ቀላል ነው የሚሆንልን ማለት ነው። ሶ ይህንን የተጠቀምነው ሁለት ፈንክሽኖች ነው፣ ራይት እና ጎ ብለን ማለት ነው። እዚህ ጋር እንዳልኩት ጎ የሚለው ፈንክሽን ምን እንዳያደርግልን ማለት ነው። እዚህ ጋር የሰጠነው ምን ነው? እዚህ ጋር ምን እንደሰጠነው ዘጠኝ ጊዜ ሙቭ እንዲያደርግ ነው። ጎ የሚለው ኤኒ ቫሪያብል ነው፣ ችግር የለው። ግዴታ ጎ ሊሆን ይገባዋል ማለት አይደለም፣ የፈለጋችሁትን መጠቀም ትችላላችሁ። ግን ፈንክሽኖቹን ኮል ስታደርጓቸው ሮቦታችሁን ኤች ዶት ማለት አይጠበቅባችሁም። እንዲህ ካላችሁ ኢረር ነው ጀነሬት የሚያደርግላችሁ ማለት ነው። አሁን ይሄን ረን ብናደርገው ኢረር ነው የሚለ። እዚህ ጋር እንደምታዩት ጎ የሚባል አትሪቢዩት ሮቦታችሁ የለውም እያለ ነው። ሶ ይሄንን ለማለት አሁን ወደ የፈንክሽን ታይፖች እንመጣን። ፈንክሽን ሁለት አይነት ታይፕ አለው። አንደኛው ዩዘር ዲፋይንድ ይባላል፣ ሁለተኛው ደግሞ ምን ይባላል ማለት ነው? ቢልት ኢን ፈንክሽን ይባላል። ቢልት ኢን አለ፣ እንደገና ደግሞ ዩዘር ዲፋይንድ። ሁለት አይነት ፈንክሽኖች ናቸው፣ ዩዘር ዲፋይንድ እና ቢልት ኢን የሚባሉ ፈንክሽኖች ማለት ነው። ቢልት ኢን የሚባል ፈንክሽን እስካሁን ስጠቀሞች የነበሩት ማለት ነው እነ ሙቭ፣ ክሬት ወርልድ፣ ሎድ ወርልድ፣ ሮቦት የሚለው ሁሉም ፈንክሽኖች ስጠቀማቸው የነበሩ ተርን ሌፍትን ጨምሮ ቢልት ኢን ይባላሉ። እነሱ ቢልት ኢን የተባሉት ፈንክሽኖች ፈንክሽኑ ዲፋይን ሆኖ የተቀመጠ ነው። እናንተ አይደለም ዲፋይን የምታደርጉት፣ እናንተ የምታደርጉት ኮል ብቻ ነው፣ ያን ፈንክሽን መጠቀም ብቻ ነው። ሶ ያን ዲፋይንድ የተደረገው ፈንክሽን መጠቀም ከሆነ ቢልት ኢን ፈንክሽን ይባላሉ። እነዛ ዩዘር ዲፋይንድ ግን ራሳችን ነው ምን እያደረግን የነበረው ዲፋይን አድርገን የነበረው ማለት ነው። አሁን እዚህ ጋር መተን እስቲ እዚህ ጋር ከምታዩት ውስጥ ራይት የሚለው እዚህ ጋር ራይት የሚለው ምንድን ነው? ራሳችን ነው ዲፋይን እያደረግን የነበረው። ሶ ራይት የሚለው ፈንክሽን ዩዘር ዲፋይንድ ራሳችሁ ዲፋይንድ ያደረጋችሁት ፈንክሽን ነው። ተርን ሌፍት የሚለው እዚህ ጋር ዲፋይን አድርገናል። ዲፍ ተርን ላይፍ ያልነው ነገር አለ የለም። ዲፍ ተርን ሌፍት የሚለው እኛ አይደለም የሚያደርገው፣ ሲሶን ሮቦት ሞጁል ላይ ብገቡ የምታገኙት ነው። ሶ ያ ነገር ምንድን ነው? ቢልቲን የሆነ ፈንክሽን ነው ማለት ነው። ዩዘር ዲፋይንድ እና ቢልቲን ተብሎ ለሁለት ይከፈላል። እነሱን ለመለየት ነው እዚህ ጋር የምንጠቀመው። የሮቦታችን ኔም ዶት ብለን የምንጠቀማቸው ቢልቲን የሆነ ፈንክሽኖች ነው። ተርን ሌፍት፣ ሙቭ፣ ፒክ ፒፐር፣ ድሮፕ ፒፐር እነሱ ያልናቸው ዶት እያደረግን እንጠቀማለን ማለት ነው። ቤዚክ አክሽኖቹ እና ኦን ፒፐርን ጨምሮ ማለት ነው። ግን ራሳችን ዲፋይን ያደረግናቸው ዩዘር ዲፋይንድ ፈንክሽኖችን ምንም አይነት የኦብጀክታችን ኔም ወይም የሮቦታችን ኔም መጠቀም አያስፈልግም። ፈንክሽኑ ብቻ ነው ኮል የምናደርገው ማለት ነው። እዚህ ጋር እንምጣ፣ ሌላ ቀለል ያለ ኤግዛምፕል። ይህን ተርን ሌፍት ብንለው ይሰራል አይሰራ? እዚህ ጋር ያለውን ራይት የሚለውን ተርን ሌፍት ብንለው ይሰራል። ምክንያቱም ተርን ሌፍት ምንድን ነው? ኤኒ ቫሪያብል መሆን ይችላል። እሺ አሁን ወደ ተርን ሌፍት ኤች ዶ ተርን ሌፍት ስንል የሚሰራው የትኛው ነው? እዚህ ጋር የጻፍነው የሚሰራው ወይስ ወደ ግራ ነው የሚታጠፈው? አሁን እዚህ ጋር ኤች ዶት ስላልነው የሮቦታችን ኔም ከጠቀስንለት ቢልቲን ፈንክሽኑ ነው የሚሰራ ወደ ግራ መታጠፉን። ይሄን ግን ተርን ሌፍት ብቻ እንደዚህ ብንለው ግን ያለ ሮቦታን ሳንጠቀም ከጠራ ነው ግን እዚህ ጋር የጻፍነው ተርን ሌፍት ነው የሚጠቀሙ ማለት ነው። ግን እንዲህ ኮንፊውዝ እንዳትሆኑ የተለያየ ኔም መስጠቱ የተሻለ ነው። ራይት ካላችሁት ችግር የለም ይሰራላችኋል። ራይት የሚባል ፈንክሽን የለም ቢልቲን ላይ። ሶ ይሄ ስለ ፈንክሽን ቤዚካል ዋና ዋናዎቹ ናቸው። ሌላ ኤግዛምፕል ደግሞ አንድ እዚህ ጋር በኮድ እዚህ ጋር እንደምታዩት ዲፍ ካልኩሌት የሚባል ፈንክሽን አለ። ዲፍ አድረግ ነው እሱ ውስጥም እንደሚሰራው ሲ ኢኳል ቱ 5 ሲባዛ 8 ሞዲሎ 6 ፕሪንት ሲ።
So እዚህ ጋር define define መቼ ማሰሩትም ትታችሁት ማታችሁ call ስታረጉ ብቻ ነው ማሰሩት። እዚህ ጋር calculate ብለን call አረግነው። call ስናረገው ይገባል እዚህ ውስጥ እዛ ውስጥ ያለውን ይሰራል። C = 5 ሲባዛ 8 ሞጁሎ 6 ይሄ ስንት ይመጣል? 40 ሞጁሎ 6 4 ይመጣል። print c ስትሉት 4 ነው ዲስፕሌይ የሚያረጋግልም ማለት ነው። አንደኛው ላይ ሰራው ሁለተኛው ላይ calculate ብላችሁ አሁንም ስትጠቀሙ ምን ያረጋግላችኋል ማለት ነው? አሁንም ሰራላችኋል calculate ሁለተኛ call ስታረጉት ማለት ነው። so ሁለተኛ call ያረጋግነው እዚህ ጋር እንደምታዩት ሁለቱም ላይ 4 4 ብሎ ዲስፕሌይ ያደረጋልን። ባጭሩ ምን ማለት ነው? function አንዴ define ታረጋላችሁ call ስታረጉት ብቻ ያን ነገር ይሰራላችኋል። ያን ነገር call ስታረጉት ይሰራላችኋል ማለት ነው። አርጉመንት ያልኳችሁ ይሄ ነበር ቅድም። አርጉመንት ቢጨመር ምን ይሆናል የሚለው ማለት ነው። a times b ሞጁሎ a ይሄን ስራው እስቲ እዚህ ጋር እንደምታዩት calculate a comma b c equal to a times b ሞጁሎ a print c። እዚህ ጋር calculate የሚለው ፈንክሽን ዲፋይን ስናደርገው ሁለት ፓራሜትር ግድ ያስፈልጋል እንደምታዩት ማለት ነው። ሁለት ፓራሜትር ካላካችሁለት አይሰራም። ሶ እዚህ ጋር calculate ብቻ ብትጠሩት ኢረር ነው የሚላችሁ፣ ምክንያቱም a ፈንክሽን ሁለት ፓራሜትር ግድ ይፈልጋል። እኛም እዚህ ጋር ሁለት ፓራሜትር መላክ አለብን። አሁን ይሄ ይሰራልን፣ ሁለት ፓራሜትር ልከናል፣ ኤም ሁለት ነው የሚጠብቀው። ሶ ኤም የሆነ ስንት ነው? 5 ቅድሚያ የጻፋችሁለት ቅድሚያ ለተሰጠው ይሆናል። ቅድሚያ የጻፈው ኤ ነው፣ እዚህ ጋርም ቅድሚያ ያላካችሁት 5 ነው። ኤ 5ን ይዛል፣ ቢ ስንትን ይዛል ማለት ነው? 4ን ይዛል ማለት ነው። ከዛ በኋላ ይሄን ካልኩሌት ታደርጋላችሁ፣ መጨረሻ ላይ ሲን ፕሪንት ላላችሁ። በተመሳሳይ እዚህ ጋር መታችሁ 9.5 ብትሉት ምን ይሆናል? ኤ 9ን ይዛል፣ ቢ ደግሞ ስንትን ይዛል ማለት ነው? 5ን ይዛል። እስቲ ይሄን ረን እናድርገው ምን እንደሚሰጠን። ሁለቱም ላይ 00 ነው የመጣ እንዳጋጣሚ ሆኖ ማለት ነው። ሲ አሁን የመጀመሪያ ካልኩሌት ኮል ስናደርግ ኤ 5 ነው ቢ 4 ነው። ሶ 5 ሲባዛ 4 ስንት ይመጣል? 5 ሲባዛ 4 20 ይመጣል። 20 ሞጁሎ ኤ ኤያችን 5 ነው፣ 20 ሞጁሎ 5 0 ይመጣል ማለት ነው። እሺ ይሄንን እንዲህ ብናደርገው ምን ይሆናል? እንዲህ ብናደርገው 25 እና 54 የተለያየ ቫልዩን ይሰጠኝ። ኤያችን 5 ነው ቢያችን 4 ነው። 5 ሲባዛ 4 20 20 ሲደመር ኤያችን 5 ነው 25 ማለት ነው። ለሁለተኛው ኤግዛምፕል ደግሞ 9 እና 5 ነው የላኩት። ኤ 9 ሆኗል፣ ቢ 5 ሆኗል ማለት ነው። 9 ሲባዛ 5 ስንት ሆነ ማለት ነው? 45 ሲደመር ኤያችን 9 ነው 54 ማለት ነው። ሶ የፈልጋችሁትን ቁጥር የላካችሁ እዚህ ጋር መጠቀም ትችላላችሁ ነው። እና ዋና ፈንክሽን የሚባለው ምንድነው? አንድ ዲፋይን ታደርጋላችሁ፣ ከዛ በኋላ በምፈልጉ ሰዓት ያን ነገር መጠቀም ትችላላችሁ። ስለሆነ ፈንክሽን የሚለው ሁለቱን ዲፋይንድ እና ኮል የሚለውን ይዘዋል ማለት ነው። ሶስተኛ እዚህ ጋር ሪተርን የሚባል ነገር አለ። እዚሁ ፕሪንት ከምናደርግ ሪተርን ሲ ብንለው ምን ይሰጠናል የሚለው ነው። ሶ እዚህ ጋር መተን ኤክስ ኢኳል ቱ እሱንም በለው ዋይ ኢኳል ቱ መጨረሻ ላይ ፕሪንት ኤክስ ፕሪንት ዋይ። ሪተርን የሚለው ምንድን ነው? ምንም በጣም ቀላል ፓርት ነው። ኮል ወዳደረግበት ቦታ ላይ ነው ቫሊዩን የሚልከው። እዚህ ጋር እኛው ካልኩሌት 5.4 አለ። ካልኩሌት የሚለው ውስጥ ይገባል። ካልኩሌት ሲያደርገው ሲ ስንት ይመጣልናል? አሁን ካልኩሌት ስናደርግ 25 ነበር ይመጣልን። ሪተርን ሲ ሲል 25 እዚህ ቦታ ላይ ነው ሪተርን የሚያደርገው ማለት ነው። ስለሆነም ኤክስ ስንት ይዛል ማለት ነው? እዚህ ጋር ሪተርን ሆኖ የመጣውን ቫሊዩ ሪተርን ሆኖ የመጣው ቫሊዩ ስንት ነው? 25 ነው። ኤክስ ስንት ነው የሚይዘው? 25ን ይዛል ማለት ነው። በተመሳሳይ ዋይም ጋር እንምጣ። 9ና 5ን እዚህ ፈንክሽን ላይ ኮል አድርጎ ይከታችኋል። 9ና 5 ኤ 9 ቢ 5 ሲ ካልኩሌት ሲሆን 54 መጣ። ሪተርን ሲ ስትሉት 54ን ሰጠን ማለት ነው። ሶ ዋይ ስንት ሆነ ማለት ነው? 54 ኤክስ እና ዋይ የያዙት ቫሊዩ ምንድን ነው? ከፈንክሽኑ ሪተርን የሚደረጉ ቫሊዎችን ነው እዚህ ጋር የሚይዙልን ማለት ነው። ምክንያቱም ኤክስ አሳይን ያለው ለዛ ነው። ፕሪንት ኤክስ እና ፕሪንት ዋይ ስትሉት እነሱን ቫሊዎች ነው የምናያቸው፣ 25 እና 54 ማለት ነው። በተመሳሳይ እዚህ ጋር መተን ደግሞ ፕሪንት ካልኩሌት 3.6 ብንለው ሌላኛው ተመሳሳይ ነው ይሰራልኛል። እዚህ ጋር ስመጣ ካልኩሌት 3.6 ስትሉት ኤ ላይ 3 ቢ ላይ 6 ይገባል። ምን ይሆናል ማለት ነው? ኤ3 ቢ6 እሱን ካልኩሌት ያደረግና ሪተርን ያደረገዋል ማለት ነው። ሲ ኢኳል ቱ ኤ ታይምስ ቢ ሲደመር ሪተርን ያደረገው እዚህ ጋር ነው የሚመጣው። ሶ ፕሪንት የሚደረገው ቫሊዩ እሱ ነው ማለት ነው። ይህን ረን ስታደርጉት መጨረሻ ላይ ያው 21 ነው ይመጣላችሁ። ሲፋሉ 21 ይሆናል ማለት ነው። ስለሆነ ፈንክሽን የሚለው ይሄ ነው። ግን ወደፊት በሰፊው ስለምናየው ይሄናል። ትንሽ ኮንሰፕት ለዛሬ ከያዛችሁ ይበቃል። በቀጣይ በደንብ እናያቸዋለን ማለት ነው እነዚህን ፓርቶች።